ጤና ይስጥልኝ። ጀማል ነኝ። እንደተለመደው እንግዲህ በዛሬ ማንድ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። ከዚህ በፊት በእርግጥ በተደጋጋሚ እንደዚህ ወጥ በሆነ መልኩ ባይሆንም በተደጋጋሚ እያንዳንዳቸው ኮንተንቶች ላይ አጠር አጠር ያሉ ቪዲዮዎችን ሰርች ለቅቄላችሁ ነበረ። ዛሬ ግን በጥቅሉ ሪሰርች ፕሮፖዛል እንዴት ነው የምንጽፈው፣ የሪሰርች ፕሮፖዛል ኮንተንቶች ውስጥ ምን ምንድን ናቸው የሚለውን ነገር ላሳያችሁ ወይም ደግሞ የተወሰነ ማብራሪያ ልሰጣችሁ መጥቻለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ከኔ ጋር እንድትቆዩ ጋብዛችኋለሁ። እንዳጠቃላይ ስለ ሪሰርቻችሁ በቂ ፕሮፖዛል፣ ጥሩ ፕሮፖዛል፣ አትራክቲቭ የሆነ ፕሮፖዛል መጻፍ ከፈለጋችሁ ታይትላችሁን በደንብ ብታውቁ ተመክራችኋለሁ። ታይትላችሁ ምንድን ነው? የእናንተ ታይትል አስፈላጊነት እስከምን ድረስ ነው? ከመጻፋችሁ በፊት ወደ ኮምፒውተራችሁ ኪቦርዶች ከመሄዳችሁ በፊት አእምሯችሁ ውስጥ እነዚህን ነገሮች አሰናስላችሁ መጨረስ ይኖርባችኋል። ታይትላችሁ ስለምንድን ነው የሚያወራው? ታይትላችሁ ዲፔንደንትና ኢንዲፔንደንት ቫሪያብሎች አሉት ወይ? ታይትላችሁ እናንተ የምትሰሩበት ኤሪያ ላይ ያን ያክል አስፈላጊ ነው ወይ? አሁን ባለው ተጨባጭ የእናንተ ታይትል ዘመኑን የሚመጥን ዘመኑን የዋዠ ነው ወይ? እነዚህም ደግሞ ፕራክቲካሊ እና የሳይንስ እውቀቱ በታይትሉ ላይ ያለው ምን ይመስላል፣ ከዚህ በፊት ሰዎች ምን አይነት ሪሰርቾችን በዛ ኤሪያ ላይ ሰርተዋል የሚለውን ነገር ራፍሊ ብታውቁ ትመክራቸዋል ወደ መጻፍ ሂደቱ ከመሄዳችሁ በፊት። ሶ ስለ ታይትሉ ዲፕ የሆነ አንደርስታንዲንግ ብቻችሁን ሆናችሁ በጥልቀት አስባችሁበት ይሄ ታይትል ምን ማለት ነው የሚለውን ነገር፣ የእናንተ ኤሪያ ምን ማለት ነው የሚለውን ነገር በደንብ ብታሰናስኑት እመክራችኋለሁ። ከዛ በኋላ ይህን ካወቃችሁ በኋላ ቀጥታ የምትሄዱት ታይትላችሁን ካስገባችሁ በኋላ ምንድነው ወደ ፕሮፖዛል ወደ መጻፍ ነው። ፕሮፖዛል በእኛ ሀገር ኮንቴክስት ሪሰርች ፕሮፖዛል እዚህ ጋር ያስቀምጥኩላችሁ ኮንተንቶች ይኖሩታል። ባክግራውንድ ቻፕተር ዋን ባክግራውንድ ወይም ኢንትሮዳክሽን የምለው ፓርት አለ። እሱ ላይ በአብዛኞቹ የእኛ ሀገር ዩኒቨርሲቲዎች የተለመዱት ኢንትሮዳክሽን ይኖረዋል፣ ስቴትመንት ኦፍ ዘ ፕሮብለም ይኖረዋል፣ ሪሰርች ኩዌሽንስ ይኖረዋል፣ ኦብጀክቲቭ ኦፍ ዘ ስተዲ ይኖረዋል። ሪሰርች ኩዌሽን ካወጣችሁና ሃይፖተሲስ ካስገባችሁ ከኦብጀክቲቭ ቀጥሎ ሪሰርች ሃይፖተሲስ ይኖረዋል፣ ሲግኒፊካንስ ኦፍ ዘ ስተዲ ይኖረዋል፣ ስኮፕ ኦፍ ዘ ስተዲ፣ ኦፕሬሽናል ዴፊኒሽን አስፈላጊ ከሆነ ኦፕሬሽናል ዴፊኒሽን፣ እንደዚሁም ደግሞ ኦርጋናይዜሽን ኦፍ ዘ ስተዲ ይኖረዋል። እነዚህን ኢንዲቴይል በሚቀጥሉት ስላይዶች አብራራላችኋለሁ። ሌላው የሪሰርች ፕሮፖዛል ኮንተንቶች ቻፕተር ቱ ላይ ሊትሬቸር ሪቪው እንደ ጥቅል ሊትሬቸር ሪቪው ላይ ያሉትን ቴዎሬቲካል ሪቪው፣ ኢምፔሪካል ሪቪው፣ ሪሰርች ጋፕ እና ኮንሴፕቹዋል ፍሬምወርክ ብለን ልንጨርሳቸው እንችላለን። በተለይ ቴዎሬቲካል ሪቪው እና ኢምፔሪካል ሪቪው በውስጣቸው የሚይዟቸው ሰብ ቶፒኮች በብዛት ይኖራሉ። ይህንን በትክክል ከጨረሳችሁ በኋላ ሪሰርች ሜቶዶሎጂ ቻፕተር ስር ላይ ትገባላችሁ። ሪሰርች ሜቶዶሎጂ ላይ ፎርማቱ ከዩኒቨርሲቲዎች ዩኒቨርሲቲዎች የሚለያይ ቢሆንም እንዳጠቃላይ ለእነዚህ ኮንተንቶች እናንተ የምትማሩበት ዩኒቨርሲቲ እና እናንተን ጋይድ የሚያደርጋቸው አድቫይዘር ምንድን ነው የእሱ ፎርማት የሚለው ማየት ይኖርባቸዋል። ኮመን በሆነ መልኩ ግን ኮመን ሊባል በሚቻል መልኩ ቻፕተር ስሪ ሪሰርች ሜቶዶሎጂ ነው። ሪሰርች ሜቶዶሎጂ ላይ አንዳንድ ጊዜ ኢንትሮዳክሽን ኦፍ ዘ ኤሪያ ይገባል። ከዛ ሪሰርች ዲዛይን ኖሯቸዋል፣ ሪሰርች አፕሮች፣ ፖፑሌሽን ኦፍ ዘ ስተዲ፣ ሳምፕል ሳይዝ፣ ሳምፕሊንግ ቴክኒክ፣ ታይፕ ኦፍ ዳታ፣ ዳታ ኮሌክሽን ቴክኒክስ፣ ዳታ አናላይሲስ ቴክኒክስ፣ ሪላያብሊቲ ኤንድ ቫሊዲቲ ቴስት እና ኤቲካል ኮንሲደሬሽን ፕሮፖዝ ይደረጋሉ። ይህ አጠቃላይ የሪሰርች ፕሮፖዛል ኮንተንቶች የምንላቸው ናቸው። የምትጽፉት እነዚህን ኮንሴፕቶች ነው። በቀጥታ ወደ ቻፕተር ዋን ኢንትሮዳክሽን ነው የምትገቡት። ኢንትሮዳክሽን ላይ ኢንትሮዳክሽን ማለት ባጭሩ ለአንባቢዎቻችሁ የእናንተን ኢንታየር ዶክመንት እንዳነቡ በእናንተ ኤሪያ ላይ ኢንተረስት እንዲኖራቸው የምርጫ ቅስቀሳ የምታደርጉበት ፓርት ነው ኢንትሮዳክሽን የምንለው። ኢንትሮዳክሽን እንደ ሊትሬቸር ዝም ብሎ የሚጻፍ ነገር አይደለም። ኢንትሮዳክሽን አጀማመር፣ አጨራረስ ራሱን የቻለ ፎርማት ይኖረዋል። ከጀኔራል ጀምራችሁ በስፔሲፊክ ነው የምትጨርሱት። ኢንትሮዳክሽን ላይ ስትጀምሩ ኤሪያው ምን ማለት እንደሆነ ቢያንስ በሶስት እና በአራት መስመር ብቻ ለአንባቢዎቻችሁ አሳውቃችሁ መሄድ ይኖርባቸዋል። ከዛ ቀጥሎ ያ ኤሪያ ከረንት ትሬንዱ ምን ይመስላል? ያ ኤሪያ አሁን ላይ ፋሽን ነው ወይስ አይደለም? በዛ ኤሪያ እናንተ የምትሰሩበት ኤሪያ አስፈላጊ ነው አይደለም? ኮሚኒቲው ይፈልገዋል አይፈልገውም? አሁን ላይ
በዛ ኤሪያ ላይ ፕሮብለሞች አሉ ያለው በቂ የሆኑ ጥናቶች ተሰርተውበታል ወይስ አልተሰሩበትም? እነዚህ ነገሮች በሙሉ ምን መሆን አለባቸው? መመለስ ይኖርባቸዋል። ኢንትሮዳክሽን ናቸው። ስለዚህ ኢንትሮዳክሽን የምንለው ፓርት እንዳጠቃላይ ምንድን ነው? ኢንትረስት የምትፈጥሩበት ነው። አንባቢዎቻችሁ ውስጥ ስለእናንተ ኤሪያ ኢንትረስት የምትፈጥሩበት ፓርት ነው። ስለዚህ የኤሪያውን አስፈላጊነት እዛ ላይ በግልጽ ስቴት ማድረግ ይኖርባቸዋል። እንዳጠቃላይ እነዚህን ጥያቄዎች መመለስ አለባቸው። አንደኛ ልትሰሩ ያሰባችሁት ምንድን ነው? what you want to do። ሁለተኛ current trend ምን ይመስላል? ዓለም አቀፋዊ ተፈላጊነቱ፣ ማህበረሰባዊ ተፈላጊነቱ፣ ድርጅቶች፣ ፖሊሲ ሜከሮች በምን ያክል ደረጃ ያ ኤሪያ ላይ ጥብቅ የሆነ ጥናት ይፈልጋሉ የሚለው መመለስ አለበት። ከዛ ቀጥሎ ከዚህ በፊት በተሰሩ ሪሰርቾች እና ፕራክቲሶች ያልተመለሰ ነገር እዛ ኤሪያ ላይ ምንድን ነው? ያጋጠማቸው ቻሌንጅስ ምንድን ነው የሚለው ነገር መመለስ አለበት። ከዛ ቀጥሎ የእናንተ ሪሰርች እዛ ኤሪያ ላይ ምን አይነት ናውለጅ አድ ያደርጋል? ምን አይነት አዲስ ነገር ይፈጥራል? መጨረሻ አካባቢ ላይ ስለምሰሩበት ሴክተር፣ ስለምሰሩበት ኤሪያ ኢንትሮዳክሽን ትሰጡና የእናንተ ኤሪያ ልሰሩበት ያሰባችሁት ኤሪያ ላይ ይሄ ቶፒክ ምን ያክል አፕሊኬብል ነው የሚለውን ነገር ኢንትሮዲውስ ታደርጓቸዋላችሁ። ይህ እንግዲህ ኤሪያው የእናንተን ታይትል ምን ያክል እንደሚፈልገው ያሳያል ማለት ነው። ቀለል ለማድረግ ያክል ስለ ቶፒኩ ኢንትሮዳክሽን ትሰጣላችሁ። በዛ ደረጃ ላይ የተሰሩ ስላሉ ዓለም አቀፋዊ ሁኔታዎች ታብራራላችሁ። ከዛ ቀጥሎ ዲፔንደንት እና ኢንዲፔንደንት ቫሪያብሎች ካሏችሁ የእነሱ ትስስርና አስፈላጊነታቸውን እዛው ላይ ታብራራላችሁ። ከዛ በኋላ እናንተ የምትሰሩበትን ኤሪያ ኢንትሮዲውስ ታደርጉታላችሁ። ከዛ ቀጥሎ እናንተ ለምትሰሩበት ኬዝ ኤሪያ ድርጅትም ሊሆን ይችላል፣ ኮሚኒቲም ሊሆን ይችላል፣ ቶፒኩ፣ ሪሰርቹ፣ ፕሮብለሙ መፈታቱ ምን ያክል አስፈላጊ ሊሆን ይችላል፣ ምን ያክልስ ይጠቅመዋል የሚለውን ነገር ታስቀምጣላችሁ። ስለዚህ ቻፕተር ዋንን ከጨረሳችሁ በኋላ ኢንትሮዳክሽን ከጨረሳችሁ በኋላ ስቴትመንት ኦፍ ፕሮብለም የምትገቡት ይሄ የሪሰርቻችሁ ዋና ፓርት የምንለው ነው፣ ስቴትመንት ኦፍ ዘ ፕሮብለም። ምክንያቱም አንድ ሪሰርች የሚሰራው ፕሮብለም ለመፍታት ነው። ለዛም ነው ፕሮብለሙን በትክክል ያወቀ ሰው 50% ሶሉሽኑን አግኝቷል የሚባለው። በጥንቃቄ መሰራት ያለበት ነገር ነው ስቴትመንት ኦፍ ፕሮብለም። ከፖዚቲቭ ነገር ጀምራችሁ ወደ ኔጌቲቭ መምጣት ትችላላችሁ። ስቴትመንት ኦፍ ፕሮብለም ላይ በተለይ ትኩረት ልታደርጓቸው የሚገቡ ፕራክቲካል ፕሮብለም እና ቴዎሬቲካል ፕሮብለም የምንላቸው አሉ። ቴዎሬቲካል ፕሮብለምስ የምንላቸው ቴዎሬቲካሊ በዛ ኤሪያ ላይ ያሉ ክፍተቶች፣ እንደዚህም ደግሞ ኤቪደንስ ጋፕ የምንለዋል። አንዳንዴ በቴዎሬቲካል ጋፕ ውስጥ እናካትተዋለን። ኤቪደንስ ጋፕ ማለት አንደኛ ከዚህ በፊት የተሰሩ ሪሰርቾች ሚክስድ ፋይንዲንግ ካላቸው፣ አንዱ ፖዚቲቭ ኢፌክት ሲያሳይ ሌላው ኔጌቲቭ ኢፌክት የሚያሳይ ከሆነ፣ አንዱ የሆነ ቦታ ላይ ፕራክቲስ አለ ካለ ሲል ሌላው እዛ ቦታ ላይ ፕራክቲስ የለም የሚል ፋይንዲንግ ካመጣ፣ አንዱ ፖዚቲቭ ኮሬሌሽን አላቸው ሲል ሌላው ሲግኒፊካንት የሆነ ኮሬሌሽን የላቸውም የሚል ከዚህ በፊት የተሰሩ ሪሰርቾች ካሉ ይሄ ኤቪደንስ ጋፕ እንለዋለን። በጣም ትልቅ ክፍተት ነው። እነዚህ ግጭቶች ከቀድሞ በነበሩት ሪሰርቾች ሪፖርት መደረጋቸው ስቲል ናው ሌላ ኤሪያ ላይ ሌላ ፖፕሌሽን ላይ ይህ ተመሳሳይ ጥናት መደገም እንዳለበት ያሳያል። አሜሪካ ያለው ሪሰርች ፖዚቲቭ ሪዛልት ካለው፣ ጀርመን ያለው ኔጋቲቭ ካለው፣ እንግሊዝ ያለው ምንም አይነት ሪሌሽን ካላሳየ ሶ ተሰርቷል ተብሎ የሚተው አይደለም፣ ኢትዮጵያም ላይ መደገም አለበት ማለት ነው በሌላ ፖፕሌሽን። ስለዚህ እንደዚህ አይነት ጋፖች ካሉ በደንብ ታወጧቸዋላችሁ። ማን ማን ላይ ነው እንደዚህ አይነት ሪፖርት የተገኘው የሚለው። ሌላው ደግሞ አንደር ሪሰርችድ ሆኗል ብላችሁ ካሰባችሁ፣ ስራው ተሰርቷል ነገር ግን አንደር ሪሰርችድ ነው ስቲል በበቂ ሁኔታ አልተሰራም ካላችሁ በኤቪደንስ አስደግፋችሁ ይህን ጋፕ በትክክል ማሳየት ይኖርባችኋል። ያልተጠና ፖፕሌሽን ካለ ለምሳሌ ጥናቶቹ በተደጋጋሚ የተካሄዱት ዴቨሎፕድ ካንትሪ ላይ ነው ከተባለ ዴቨሎፒንግ ኔሽንስ ፖፕሌሽን ላይ አልተሰራም ማለት ነው። ከተማ ላይ ብቻ ከሆነ ትኩረታቸውን አድርገው የነበረው ገጠር ኤሪያ ላይ ያሉት ከዛ የተለየ ባክግራውንድ ሊኖራቸው ይችላል። ሲግኒፊካንት የሆነ ዲፈረንስ ኑሯቸው ነገር ግን በጥናቱ ያልተካተቱ ካሉ ሌላ ጋፕ ነው፣ ፖፕሌሽን ጋፕ እንለዋለን እሱ። እነዚህም በትክክል ስቴት ማድረግ። ሌላው ፕራክቲካል ጋፕ። ፕራክቲካል ጋፕ ማለት
አክቹዋሊ እናንተ የምትሰሩበት ኤሪያ ላይ ያጋጠመ ፕሮብለም መሆን አለበት። ፕራክቲካል ጋፕ የሚለው እናንተ የምትሰሩበት ኤሪያ ላይ ኮሚኒቲ ላይ ከሆነ የምትሰሩት ያ ኮሚኒቲ በዛ ኤሪያ ምን አይነት ፕሮብለም አጋጥሞታል። ለምሳሌ ህክምና እየተሰጠ የወረርሽኝ ህክምና እየተሰጠ እስቲል ነው የሚያዙ ሰዎች ቁጥር የሚጨምር ከሆነ ምን ይፈልጋል ማለት ነው? ጥናት ይፈልጋል ማለት ነው። ይሄ ፕራክቲካል ጋፕ እንለዋለን። ኮሚኒቲው ላይ አሁንም እየጨመረ ነው። ድርጅት ላይ የትርፋማነት መቀነስ እያጋጠመ ከሆነ፣ ሰራተኞች በተለይ ኤክስፒሪየንስ የሆኑ ሰራተኞች ድርጅታቸውን እየለቀቁ ከሆነ፣ ታማኝ የነበሩ ደንበኞች ከእናንተ ድርጅት ምርት እየገዙ ካልሆነ ከተወሰነ ጊዜ ወዲህ ኢትስ ሲሪየስ ኢምፕሊኬሽን ነው፣ ለድርጅት መውደቅ ማለት ነው። ስለዚህ ይሄ ፕራክቲካል ፕሮብለም በትክክል መቀመጥ አለበት። ከዚህን ዓመተ ምህረት ወዲህ በየዓመቱ የሚለቁ የሰራተኞች ቁጥር በዚህ ፐርሰንት ከፍ ብሏል ብላ በዛ ድርጅት ውስጥ ብላችሁ ስታስቀምጡ ክሊር የሆነ ፕራክቲካል ጋፕ ነው ይሄ። ወይም ደግሞ እዚህ ቦታ ላይ ከዚህን ዓመት ወዲህ ትኩሳታቸው በከፍተኛ ደረጃ ታመው ወደ ሆስፒታል የሚመጡና የሚሞቱ ሰዎች ቁጥር እንደዚህ ጨምሯል የሚል ካለ ይሄ ክሊር የሆነ ፕራክቲካል ጋፕ መጠናት ያለበት ጋፕ ነው ማለት ነው። ስለዚህ እነዚህን ጋፖች በደንብ ምን ማድረግ አለባችሁ? ማየት አለባችሁ። ከዚህ በፊት ሃው ቱ ራይት ሪሰርች ጋፕ ወይም ሪሰርች ፕሮብለም የሚሉ ሁለት ቪዲዮዎች ተከታታይ ቪዲዮዎች አሉ። እነሱን ፈልጋችሁ ብታዳምጧቸው ሞር ክሊር ይሆንላችኋል። ሶ ከዛ ቀጥሎ እነዛ ፕሮብለሞች ይህን ታርጌት ግሩፕ ኮሚኒቲም ከሆነ ድርጅትም ከሆነ ግለሰቦችም ከሆኑ ገቨርንመንትም ከሆነ እንዴት አፌክት እያደረገው ነው የሚለውን ነገር ታስቀምጣላችሁ። ይህ ፕሮብለም ቢፈታ ምን አይነት ጥቅም ይገኛል የሚለውንም ታስቀምጣላችሁ። ዘን እዛ ስቴትመንት ኦፍ ፕሮብለም ላይ ይህንን ለማከናወን የምትጠቀሙት ስትራቴጂ ምን ምንድን ነው የሚለውንም ታስቀምጣላችሁ ማለት ነው። ስትራቴጂያችሁን ክሊርሊ ስቴትመንት ኦፍ ፕሮብለም ላይ አስቀምጣችሁ ወደሚቀጥለው ኦብጀክቲቭ ኦፍ ስተዲ ትሄዳላችሁ። ኦብጀክቲቭ ኦፍ ስተዲ ሁለት ኦብጀክቲቭ አለ። ጀኔራል ኦብጀክቲቭ የምንለው ከታይትላችሁ ጋር ኦልሞስት ተመሳሳይ ነው። ጀኔራል ኦብጀክቲቭ ኢዝ ቨሪ ክሎዝ ቱ ዮር ቶፒክ፣ ክሎዝሊ ሲሚላር ነው የሚሆነው ከቶፒካችሁ ጋር። ለምሳሌ ዘ ኢፌክትስ ኦፍ ተርንኦቨር ኦን ኦርጋናይዜሽን ፐርፎርማንስ ብሎ የሚያይ ሰው ታይትሉ እንደዛ የሆነ ሰው ኦብጀክቲቭ የሚሆነው ምንድን ነው? ቱ ኢንቨስቲጌት ዘ ኢፌክትስ ኦፍ ተርንኦቨር ኦን ኦርጋናይዜሽናል ፐርፎርማንስ ታይትሉ ነው ይዞ የሚሆነው። ስፔሲፊክ ኦብጀክቲቭ ላይ ስትመጡ ግን ያን ጄኔራል ኦብጀክቲቭ ወደ የተለያዩ ሰብ ቶፒኮች መከፋፈል አለባቸው። ሰብ ቶፒኮች። ስለዚህ ለምሳሌ አንደኛው ማርኬቲንግ ሚክስ ዘ ኢፌክትስ ኦፍ ማርኬቲንግ ሚክስ ኦን ሴልስ ቮሊዩም፣ ማርኬቲንግ ሚክስ ስትራቴጂ ሴልስ ቮሊዩም ላይ ያለውን ኢፌክት ያለው ብሎ የተነሳ ሰው ስፔሲፊክ ጄኔራል ኦብጀክቲቭ ቱ ኢንቨስቲጌት ዘ ኢፌክትስ ኦፍ ማርኬቲንግ ሚክስ ስትራቴጂ ኦን ሴልስ ቮሊዩም ነው። ስፔሲፊክ ኦብጀክቲቭ ላይ ሲመጣ ማርኬቲንግ ሚክስ የምንላቸው አራቱን ምን ያደርጋቸዋል ማለት ነው? ኦብጀክቲቭ አድርጎ ያመጣቸዋል ማለት ነው። ኦብጀክቲቭ አድርጎ ለሰርቪስ ሲሆን ደግሞ ሰባቱን ስፔሲፊክ ኦብጀክቲቭ አድርጎ ያመጣቸዋል ማለት ነው። ምንጊዜ መርሳት የሌለባችሁ ስፔሲፊክ ኦብጀክቲቫችሁ፣ ሪሰርች ኩዌሽናችሁ ተመሳሳይ መሆን አለበት። ስፔሲፊክ ኦብጀክቲቫችሁና ሃይፖቴሲሳችሁ ተመሳሳይ ቢሆን ጥሩ ነው። ኮንሴፕቹዋል ፍሬምወርክ እና ስፔሲፊክ ኦብጀክቲቫችሁ ተመሳሳይ ቢሆን ጥሩ ነው። ይህ ስፔሲፊክ ኦብጀክቲቭ ዋና ሜን ፕራክቲካል ፕሮብለም ምን የምታደርጉበት ነው ፊል የምታደርጉበት ስለሆነ ከዛም ጋር የተናበበ መሆን መቻል አለበት። ሌላው ሲግኒፊካንስ ኦፍ ስተዲ ቻፕተር ዋን ላይ አሁን ትስፋላችሁ። ሲግኒፊካንስ ኦፍ ስተዲ ማለት ባጭሩ በእናንተ ጥናት ማን ምን እንዴት ይጠቀማል ማለት ነው። ማን ነው ተጠቃሚው? እንዴት ነው የሚጠቀመው? ምንስ ነው የሚጠቀመው የሚለውን የምትመልሱበት ነው። ስለዚህ እነማን ናቸው ተጠቃሚዎቹ የሚሉትን አሁን በአእምሮቻችሁ ያስባላችሁ። ከኔ ጥናት ገቨርንመንት የሚጠቀመው ነገር አለ ወይ? ገቨርንመንት ፖሊሲ እንዴት? የኔ አንደኛው ኦብጀክቲቭ ይሄን አድሬስ ማድረግ ስለሆነ ይሄን ኦብጀክቲቭ በጥናት አስደግፌ ስመልሰው ፖሊሲ ሜከሮች እንዲህ አይነት ኢንፎርሜሽን አግኝተው ይጠቀሙበታል። ኦርጋናይዜሽኖች ይጠቀማሉ ወይ? ኮሚኒቲዎች ይጠቀማሉ ወይ? መቀጣይ የሚመጡ ሪሰርቸሮች ይጠቀማሉ ወይ? ይሄ ነው፣ ሌላ ነገር የለም ሲግኒፊካንስ ኦፍ ስተዲ። ስለዚህ ማን ነው የዚህ ሪሰርች ተጠቃሚ? ምንድን ነው የሚጠቀመው? እንዴትስ ነው የሚጠቀመው የሚለውን የምትመልሱበት ቦታ ነው። ስኮፕ ኦፍ ዘ ስተዲ ባጭሩ ከዚህ በፊት ክሊር የሆነ አንድ ቪዲዮ ሰርቼላችኋለሁ፣ እሱን ተመልሳችሁ ልታዩት ትችላላችሁ። ስኮፕ ኦፍ ዘ ስተዲ አራት ነገሮችን ያካትታል። ኮንሴፕቹዋል ስኮፕ የምንለው አለ። ሁሉንም ኮንሴፕት አያካትትም። አንድ ሪሰርቸር በአንድ ሪሰርች ውስጥ
ፕሮብለሙ ሙሉ በሙሉ አይፈታም። ፓርሻል ፕሮብለም ነው ሶልቭ የሚያደርገው። ስለዚህ ሰራተኞች በብዛት እየለቀቁበት ስላለ ድርጅት ጥናት የሚሰራ አንድ ሪሰርቸር ስለ ወርኪንግ ኢንቫይሮንመንቱ ብቻ ሊሰራ ይችላል። ኮንሴፕቹዋል ስኮፕ እንለዋለን። ስለ ኢምፕሎይ ማናጀር ሪሌሽን ብቻ ሊሰራ ይችላል። ኮንሴፕቹዋል ስኮፕ እንለዋለን። ሁሉንም ሊያካትት ስለማይችል ኮንሴፕቹዋሊ የቱ ላይ ነው እኔ ሊሚት የምሆነው የሚለው ነገር ምን ያደርጋል? ይገድባል ማለት ነው። ጂኦግራፊክ ስኮፕ አሜሪካም አውሮፓም አፍሪካም ላይ በተመሳሳይ ሰዓት ጥናት መስራት አይችልም አንድ ሪሰርቸር። ስለዚህ ጂኦግራፊካሊ የትኛው ድርጅት ላይ የትኛው ኮሚኒቲ ላይ የትኛው ኤሪያ ላይ ነው የኔ ሪሰርች ፎከስ ያደረገው ለምን የሚለውን መመለስ ቢችል ጥሩ ነው። ታይም ስኮፕ ምንጊዜም ታይም ሊሚቴሽን ይኖረዋል ከመቼ እስከ መቼ የሚለውን። ሌላው ሜቶዶሎጂካል ስኮፕ ነው። ሜቶዶሎጂካል ስኮፕ በጣም ብዙ ሜቶዶሎጂዎች አሉ። ሪሰርች ዲዛይን ላይ ብትወስዱ ብዙ አሉ። ኤክስፕሎራቶሪ፣ ኤክስፕላናቶሪ፣ ዲስክሪፕቲቭ በጣም ብዙ የሪሰርች ዲዛይኖች አሉ። ዳታ ኮሌክሽን ቴክኒክ ላይ ብትሄዱ በጣም ብዙ ናቸው። ሰርቬ አለ፣ ፎከስ ግሩፕ ዲስከሽን አለ፣ ኬ ኢንፎርማንት ኢንተርቪው አለ፣ ኦብዘርቬሽን አለ፣ ዶክመንት አናሊሲስ አለ፣ ፓኔል ዳታዎችን መጠቀም አለ። ይህን ሁሉ መስራት ለአንድ ሪሰርቸር ስለማይሆን ከታይም እና ከኮስት አንጻር ይህን ሜቶዶሎጂ ብቻ እጠቀማለሁ ብሎ ያስቀምጣል ማለት ነው። ከዚህ በፊት የሰራሁትን ቪዲዮ ብታዩት ሞር ክሊር ይሆንላቸዋል። ኦፕሬሽናል ዲፕሬሽን ነው ሌላው ቻፕተር ዋን ላይ የሚቀመጠው። የኦፕሬሽናል ዲፕሬሽን ግዴታ መቀመጥ አለበት ማለት አይደለም። ኮመንሊ የሚታወቁ ቃላቶችን ዲፋይን ማድረግ አይጠበቅባቸው ነው ሪሰርቸሮች እዚህ ጋር ሲሸወዱ ያለው። ኦፕሬሽናል ዲፕሬሽን ማለት ሰዎች ኮመንሊ ላያውቋቸው የሚችሉ ጀርገን ወርዶች ካሉ ወይም ደግሞ ከአንድ እና ከሁለት ከዛ በላይ ከሁለት እና ከዛ በላይ ትርጉም ሊያስጠቅሙ የሚችሉ ወርዶች ካሉ እናንተ ሪሰርች ውስጥ ሲመጣ ትርጓሚያቸው ምንድን ነው የሚለውን የምትገድቡበት ነው ኦፕሬሽናል ዲፊኒሽን። ስለዚህ ጃርገን ወርዶች፣ ሳይንቲፊክ ወርዶች፣ በእናንተ ኤሪያ ብቻ የሚታወቁ ወርዶች ወይም ደግሞ ትርጓሚያቸው ሁለትና ሶስት ሊሆን የሚችሉ ወርዶች። ስለዚህ በእናንተ ሪሰርች ሲተረጎሙ ግን አንድ ብቻ የትኛውን ትርጓሚ ብቻ እንደሚይዙ የምታሳዩበት ነው ኦፕሬሽናል ዲፊኒሽን። ኦርጋናይዜሽን ውስጥ ስተዲ በጣም ክሊር ነው የእናንተ ሪሰርች ፎርማቱ ምን ይመስላል? ቻፕተር 1 ምን ይዛል? ቻፕተር 2 ምን ይዛል? ቻፕተር 3 ይሄን የምታስቀምጡበት ነው። ግን በአንድ ፓራግራፍ ቢሆን ጥሩ ነው። በአንድ ፓራግራፍ ብቻ አስቀምጡት። ቻፕተር 2 ሊትሬቸር ሪቪው ነው። ሊትሬቸር ሪቪው ላይ ከዚህ በፊት የሰራሁላችሁ ሁለት ፔፐሮች አሉ፣ ሁለት ቪዲዮዎች አሉ። ቴዎሬቲካል ኤንድ ኢምፒሪካል ሊትሬቸር ሪቪው የሚል አንድ ቪዲዮ አለ። ሃው ካን አይ ዴቨሎፕ ኮንሴፕቹዋል ፍሬምወርክ የሚል ሌላ ቪዲዮ አለ። እነሱን ብታያቸው በደንብ ጠቅማቸዋል። እንደ አጠቃላይ ግን አራት ነገሮች እዚህ ይጠበቃሉ ቻፕተር 2 ውስጥ። የመጀመሪያው ቴዎሬቲካል ሪቪው ነው። በእናንተ ኤሪያ ላይ ያሉ ቲዮሪዎች ዲፊኒሽንስ፣ ክላሲፊኬሽንስ እነዛ ቲዮሪዎች ከእናንተ ሪሰርች ጋር ምን ያገናኛቸዋል፣ ኢምፖርታንስ እነዚህ ቲዮሬቲካል ሪቪው ላይ ይገባሉ። ኢምፔሪካል ሪቪው የሚባለው በእናንተ ኤሪያ ላይ ከዚህ በፊት የተሰሩ ጥናቶች እና የነዛ ጥናቶች ውጤት ምን ይመስላል የሚለውን የቅርብ ጊዜ ቢሆኑ ይመከራል ኢምፔሪካል ሪቪው። ቲዮሬቲካል ሪቪው ብዙ ጊዜ ቲዮሪዎች በተለይ የሂውማኒቲ እነዚህ ሶሻል እና ሂውማኒቲ ላይ ያሉ ኤፍቢ ላይ ኢኮኖሚክስ ላይ ያሉ ቲዮሪዎች ከሚሊኒየም በፊት የነበሩ ናቸው። እነሱ ላይ ሪሰንት ዳታ ላይ ይጠበቅባቸው ይችላሉ። ኢምፔሪካል ላይ ግን ሪሰንት ቢሆኑ ብቻ ላይ 5 ዓመት ካልሆነ እስከ 7 ዓመት የሆኑ ኢምፔሪካል ሪቪው ብታደርጉ በእናንተ ኤሪያ ላይ ማን ምን ሰራ፣ ምን አይነት ሜቶዶሎጂ ተጠቀመ፣ ምን አይነት ፋይንዲንግስ ነው ያገኘው የሚለውን የብዙ ሰዎችን ሪቪው ካደረጋችሁ በኋላ ሶስተኛው ሪሰርች ጋፕ የምንለው ነው። ከዚህ በፊት የተሰሩ ሪሰርቾች ያላዩት ቫሪያብል አለ ወይ? ያላዩት ፖፕሌሽን አለ ወይ? መጨመር ያለበት መታየት ያለበት ያልተጠቀሙት ሜቶዶሎጂ አለ ወይ? ዲስክሪፕቲቭ ብቻ ስለተጠቀሙ ኢፌክቱን ማየት አይቻልም ብላችሁ ፋይንድ ጋፕ ማውጣት ትችላላችሁ። ከዛ መጨረሻ ላይ ኮንሴፕቹዋል ፍሬምወርክ የምንለው አለ እና ይህንን ቪዲዮዎችን ተመልሳችሁ ብታዩቸው መክራችኋለሁ። ኮንሴፕት ኦፍ ቲዮሬቲካል ኢምፔሪካል ሊትሬቸር ሪቪው የሚል አንድ ቪዲዮ አለ። እንደዚህም ደግሞ ሃው ካን አይ ዴቨሎፕ ኮንሴፕቹዋል ፍሬምወርክ የሚል ሌላ ቪዲዮ አለ። ኮንሴፕቹዋል ፍሬምወርክ ላይ ቤዝድ ኦን ዘ ሪሌሽን ቤዝድ ኦን ዘ ቶፒክ ዳይሬክሽናቸው ሁሉ የሚለያዩ ስለሚሆን ማለት ነው። ሌላው ቻፕተር ሰዊ እንዳላበዛባችሁ ለዛሬ እዚህ ጋር አቆምና በሚቀጥለው ቻፕተር ስሪ ሜቶዶሎጂ ስር ምን ምን እንዴት ይጻፋል የሚለው ይዤላችሁ እመጣለሁ። ቻናሉን ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ከኔ ጋር እንድትቆዩ ትጋበዛላችሁ። መልካም ጊዜ ነው።